በዓለም ላይ ብዙ አካባቢዎች ገጸ ምድራቸው በልምላሜ ቢበለጽግ ከርሰ ምድራቸው ባዶ ይሆናል። ከርሰ ምድራቸው ሀብት ቢይዝ ገጸ ምድራቸው ደረቅ በረሃ ይሆናል። በኢትዮጵያ ግን እንዲህ አይደለም። ኢትዮጵያ ገጸ ምድሯ ከርሰ ምድሯ ሙሉ ነው። ለዚህ ሀቅ ኦሮሚያ ቀዳሚ ምስክር ናት። ኦሮሚያ ለም አፈሯ ለግብርና፣ ውብ ተፈጥሮዋ ለቱሪዝም፣ እምቅ ሀብቷ ለኢንቨስትመንት አቻ የሌለው በኦሮሚያ ህዝቡ በተፈጥሮ የተዋበውን ያህል በታሪክ ባህል የበለጸገውን ያህል በኢኮኖሚ ግን ወደ ኋላ ሆኖ ዘመናት ተቆጥረዋል። ዛሬ ላይ ህዝቡን የጸጋው ተጠቃሚ ለማድረግ ግራ ቀኙ በስራ ላይ ነው። በኦሮሚያ በየትኛውም አቅጣጫ የሚጓዝ ከቤቱ የወጣው ለጉዳይ ቢሆንም እንኳ ሽርሽር ላይ እንዳለ መንፈሱ ዘና ማለቱ አይቀርም። ሌላው ቀርቶ ከአዳማ እስከ ባሌ ሮቤ የሚጓዘው በዚያች መንገድ ስንቱን ይመለከታል። ለአዳማ እኔ ከልጅነቴ ጀምሬ ነው የማውቀው። እዚህ ብዙ ጊዜ ለእረፍት የምንመጣበት ቦታ ስለሆነ ሌላም እንደው ከተማ ለእኔ ለቱሪዝም አትራክቲቭነስ ያለ አይመስለኝም። ለዚህም ነው እዚህ ኢንቨስት ያደረግኩት። እዚህ ተመልሼ እንትን ምንድን ነው ሆስፒታሊቲ ኢንዱስትሪ ውስጥ ለመግባት ወስን የፈለግኩት ምንድን ነው በኢትዮጵያ ውስጥ ያሉትን ለየት ያሉ ነገሮችን ያካተተ ሆቴል ለመስራት ነው። እንደውም ብዙ ጊዜ ኦሪየንታል ሳይድ ኦፍ ኢትዮጵያን ካልቸር ላለው ግን እሱ ብቻ አይደለም። ለምን እንት ሁሉንም ያካተተ እንዲሆን ነው። የስራ ምንጭ በምንልበት ሰዓት ሆቴል ስራ ብሎ ኮንሰልት ሲያማክሩኝ ይህን ሆቴል ወደ ሆቴል ቱሪዝም ገባ። አዳማ እንደምታውቁት በኮንፈረንስ እንግዳን በማስተናገድ የታወቀ ከተማ ነች። እኛም ይህን ስራ ትልቁ ስራችን አድርገን እየሰራን ነው። ከረባ ዳሞ የስምጥ ሸለቆ ሞቃታማ አየር አናቱ በቅዝቃዜ በረዶ እስከሚሆነውና በርዝመቱ በኢትዮጵያ በሁለተኛ ደረጃ እስከሚጠራው የቱሉ ዲምቱ ተራራ ስንት አይነት ውበት ይፈሳል። በኢትዮጵያ ብቻ የሚገኘው ኒያላ በመስክ ላይ፣ ጎልማሳ በፈረሱ ላይ፣ ገበያተኛው በመንገድ ላይ፣ ስንዴ በማሳ ላይ። ባሌን ለመጀመሪያ ጊዜ ያዩ ሰዎች ድጋሚ ለመሄድ የሚናፍቁት ቦታ ነው እና ባሌ ለ30 ሚሊዮን ምስራቅ አፍሪካ ያሉ ሰዎች የህይወት ህልውና ምክንያት ነው። 40 ያህል ወንዶች ከዛ አካባቢ ይወጣሉ፣ ትንሽና ትልቅ ወንዶች ማለት ነው። አቢ ሸበሌና ገናሌን ጨምሮ ማለት ነው። ያ ተራራና እዛ ላይ ያለው ብዝሃ ህይወት መጠበቅ የብዛዩቱ እዛ ቦታ መኖርና የዛ ተራራ መኖር በራሱ ሌላ ለህይወት መቀጠል ምክንያት ነው ማለት ነው። እና እነዛ 30 ሚሊዮን ሰዎች የህይወታቸው አስቀጣይ መሆኑን በመሆኑ የሚታወቀውን ተራራ ለማየት እንኳ የሚመጡ 30 ሚሊዮን ቱሪስት ታስታብቅ ማለት ነው። እዛ አካባቢ ያለው እርሻ፣ እዛ አካባቢ ያለው ውሃ፣ የከብቶች መኖ፣ ኤቭሪቲንግ በዛ ተራራ ምክንያት ነው ማለት ያለው። የአዳማ ባሌ መንገድ ብቻ አይደለም ልብ ሰራቂ ውበትን የተላበሰው። የሞያሌ ኩይሳዎች፣ የባቢሌ ዝሆኖች፣ የቡሩና አባገዳዎች፣ የአርሲ እናቶች ሀደ ስንቄዎች፣ የአብያ ታሻላ ወፎች ሁሉም ናፍቆት ናቸው። ጭቱ ሀይቅ
ببزات الجي مجنبت هيك نو ابزنيا فلامينغوتش زي مجنوت وفوتش هنين الجي نو ممجبوت مالتنو فلامينغوتشو ببزات شالا هاي لايم ينورالو ابجاتا هيك لايم ينورالو جن ከዘኞቹ ሁለቱ ሃይቅ በላይ እዚህ አካባቢ ሳፍሮ ይገኛል። ሶስቱን ኢትዮጵያ እና ኤርትራ ሼር የሚያደርጉት 16 የአውት ሪያዎች አሉ ወርቂ ከነዚህ ውስጥ ደግሞ ኦልሞስት 13ቱ ኦሮሚያ ውስጥ አሉ። እንግዲህ ይሄ ማለት በርዶች እንግሊዝ ለሚሰማሩ ቱሪስቶች በጣም ትልቅ እንትን ነው ማለት ነው። አሁን አብጃ ታሻላና አይቀበጡት በ10 ሺዎች የሚቆጠሩ ፍላሚንጎች እዛ ነው አርፈው የሚሄዱት። የጅማ ቡና፣ የአምቦ ጠበል፣ የመቱ ጥብቅ ደን፣ የሐረር መስተንግዶ፣ የወለጋ ቁም ነገር ሁሉም ውብ ናቸው። መልካ አምድሩ ጋራና ሸንተረሩ የውሃ አካላቱ ወንዝና ሃይቁ እንስሳቱ ሰው ከተማው ገጠሩ ሁሉም በአንድ ላይ ተዋህደው የሚለቁት የሰላም ሞገድ ለአምሩ የእፎይታ ዜማ ነው። ኦሮሚያ የብዝሃ ሃይማኖት ምድር ናት። ክርስቲያኑ ሙስሊሙ ዋቅፈታው እንደየእምነቱ አምላኩን አመስግኖ ይኖርባታል። ደብረ ሊባኖስ መሳለም ያማረው ቁልቢ መጓዝ ያሰኘው መንገዱ ጨርቅ ይሆንለታል። ድሬ ሸከናው ሲል ለመጓዝ ሶፍ ምርዋሻን ለመጎብኘት በእምነት ከቤቱ ይወጣ በደስታ ቤቱ ይመለሳል። ባባ ገዳ ጸሎት ባለ ስንቄ ምርቃት ይገራል እንኳን ለሰው ለእንስሳቱ ይራራል። የቁንዱዱ ፈረሶች ነጻነት ከዚያ አስተሳሰብ ይመጫል። በተፈጥሮ ሀብ በበለጸገው በታሪክና ባህል በዳበረው ኦሮሚያ ክልል የህዝቡ ኑሮ ያርሶ አደሩ ኑሮ በአብዛኛው ሲታይ በጸጋው ልካል ነበርም። ዱራን እርዳታ ረጀረዘ። አዎ ያካባቢ በተረጅነት የታወቀ ነበር። በብዙ ችግር ውስጥ አልፈናል። አሁን መንግስት ፕሮጀክቶችን ቀርጾልን ከራብና ችግር ለመላቀቅ ነው እየሰራን ያለነው። ጎዴፊ አማካና ፍታፋና በረሰንከሳ ቦፊ ዱዱታን የሚመስሉት ወደ 9 ወረዳዎች በሴፍቲነስ ሲረዱ ነበር። አሁን እነሱ ኦልሬዲ የሴፍቲነስ ስራ ሌላ ፕሮግራም ያያገዘ አርሶ አደሩ ራሱ የራሱን በመግብ ራሱን እየቻለ መሄድ አለበት የሚለውን መርሃ ግብር ያዘው መንግስት በዱዱታ ላይ ያሳየው። ዱዱታ ባፍዚህ በፊት 1995 ካፕት ማልቆ ሳውን በርሃብ በጣም ተጎርቶ ነበር። እንግዲህ መንግስትም ገለታ ደረሰው ከዛ ወደዚህ አሁን ምንም የደረሰ ነገር የለም። አሁን እየተው ይሻሻለ ነው። ዛሬ በኦሮሚያ ማሳዎች ዘመናዊ የእርሻ መሳሪያዎች ትራክተሮችና ኮምባይነሮች በስራ ላይ ሆነው የሚታዩባቸው አካባቢዎች ሆነዋል። ሄዝሪያ ዳካ ይባላል። በአሁኑ ሰዓት በሽታ የሚቋቋምና ጥሩ ምርት ይሰጣል ተብሎ የሚገመትና ጥሩ ፍሬ ያለው እና በጣም አኩሪ የሆነ ስንዴ ነው። እንደ ኢትዮጵያ የስንዴ ምርት ተብሎ ሱራችን የምታዩት አካባቢ ማለት ነው። የነ ሙሉን አካባቢ እንደዚህ ዞሮ ወደ የጦሳን አክሎ በቃ የስንዴ ምርት ተብሎ በጣም የታወቀበት ነው። በፊት በጉልበት ነው ሁሉም ነገር የሚሰራ። አሁን በተለያየ ማሽን እየዘራን እርሻ በትራክተር በኮምባይነር እያጨም በማሽን እያበጠር የተሻለ ምርት እያገኘ ነው አለ። በክሉ ቃል በተግባር ላይ ሆኖ ይሄው ደግሞ ዛሬ ምርቱ አምሮ ለሀገር ለወገን ሊደርስ በክልሉ የተለያዩ አካባቢዎች ምርት በስብሰባ ላይ ይገኛል። ስፖርት ግራፊ አላት ተጎዱ ስንዴን ወደ ውጪ ኤክስፖርት ለማድረግ የተያዘውን እቅድ ለማሳካት እኛም እንደወረዳችን እየሰራን ነው። የኛ አካባቢ አርሶ አደሮችም
በደንብ ተዘጋጅተውበት ትርጉም ያለው ነገር አበርክተዋል። ቆጲ ጉዳ ቃም ነጀቹ ደበረበረና ከነራ ካሴ ጀቹ ከና ዱራኒ አለራዋ ይገን ቀርቃርሰ ይገታቱር በፊት የውጭዎችን የርዳታ እጅ እየተመለከተን ኖረናል። ያንን ተረጅነት ቀልብሰን ወደነሱ ጭምር ለመላክ እየጣርን ያለ ነው። የራሳችንን ፍጆታ ሟልተን ለውጭ ለመላክ ነው እንደክመው። በፊት ተመጽዋች የነበረች ሀገር እንዴት ሰርታ እንደተለወጠች ለማሳየት እንፈልጋለን። ካታኑ ራባርባክስኑለ ቢይሱን ቢይድራን ሀርካምባ የጋታቱርቲ አከሚደበርቴቲን ቢያላቲቲ እርጉ ጀመርቴኒ አከውል ቀበምቴኑ ሙልጠቴ ኢብሰምቱፊ ይሄ ሁሉ የሚታረሰው በክላስተር ነው። ይሄ አሁን ያለንበት የጦሳ ወረዳ ውስጥ የሚገኝ የስንዴ ክላስተር ነው። ስንዴ እንግዲህ ለኤክስፖርትም እያመረትን ስለሆነ በሶስት ቦታ አካፍለን እየሰበሰብን እንገኛለን። አንዱ ለምግብ ዋስትና የሚሆን ይሆናል፣ ሌላው ደግሞ ለሀገር ውስጥ ገበያ ይሆናል፣ ሌላው ደግሞ ለኤክስፖርት። ወደ 218 ሚሊዮን ኩንታል ነው ኤክስፔክት የሚደረገው። ከዚህ ውስጥ ስንዴ ወደ 61 ሚሊዮን ኩንታል ነው። ሶ ትልቁን ድርሻ የያዘው ዋናው ትልቁን ነገር የያዘው ትልቁን በስፋትም ይሁን በፕሮዳክቲቪቲው ስንዴ ነው ማለት ነው። ኦልሞስት የኛን መካናይዜሽንን ይዞ እየሄደ ያለው ኦልሞስት ስንዴ ነው ማለት ይቻላል። ስንዴን እንደበፊቱ አይደለም። ኦሬዲ ወደ ድሮ የምታወቀው አርሲና ባሌ አካባቢ ነው። አሁን ወደ ሸዋም ወደ ሀረርጌም እየተስፋፋ ነው። ካለፈው ዓመት ወዲህ በኦሮሚያ ክልል በአርሲ ዞን ዶዶታ ወረዳ የጉስቁልና ጊዜው ተሽሮ ተስፋ ተሰንቋል። ውጅን አርገመጀር ማለፍ ተስምቱም ጅሩ አሁን ስራ ላይ ነን። መቀመጥ የሚባል ነገር የለም። በፊት መሬታችን ጦም ያድር ነበር። ዛሬ ግን ጧት ማታ እየሰራን ነው። ማሳችንን ኮተኩታለን፣ እናርማለን። ምንም ስራ መፍታት የለም። ውጅር እያቸው ውጅ አርገተን ይሩ ውጅን ኡማን አሁን በፊት እስከዚህ ነው ስራው። አሁን ሰው ይህንን ጥቅም ካገኘ ወዲህ አንድ ሰው አይተኛም። አንድ ሰው የትም አይንቀሳቅ የትም አይልም። ገባ ቀን እንኳን እያረሰ ነው የኮተኮተ ነው የሚውለው። ምንም ስራ ውስጥ ገብቷል እንዳለ ከወጣቱ እና ሽማግሌ ጋር እንደምኑ በቃ እንዳለ። በክልሉ እስከ 1 ሚሊዮን ሄክታር መሬትን በበጋው የመስኖ ልማት ስራ ለማልማት ታቅዶ ወደ ስራ ተገብቷል። መስኖ እዛ ጋር እየዘራን መሬቱ እያረስ ውሃ እየተጠቀም እየዘራን እዚች ጋር ደግሞ የመኸሩን እያጨድን ነው። ይሄ ማለት ምን ማለት ነው? ኢትዮጵያን በእህል ምግብ ራስዋን ትቻል የሚለውን መርሃ ግብር እንድናሳካ የግብርናው መነቃቃትና የምርት እድገቱ አምራች ኢንዱስትሪዎች በአካባቢው እንዲያቆጠቁጡ በር እየከፈተ ይገኛል። በየቀኑ ጭላሎ ፉድ ኮምፕሌክስ ከ2000 በላይ የሆነ ኩንታል ፕሮዳክቶችን ያወጣል። ያ ማለት የሀገራችን ትልቁ የምግብ ምርት የሚወጣበት ድርጅት ነው ማለት ነው። ትልቁ የፓስታ የሞኮሮኒ ትልቁ ኮንሰምፕሽን ወይንም ደግሞ 100% ማለት እንችላለን ስንዴ ነው። ስለዚህ እኛ በቀን ሞኮሮኒ 480 ኩንታል እናመርታለን፣ ፓስታ ደግሞ 720 ኩንታል እናመርታለን ማለት ነው። ፋብሪካ ለኔ ጥሩ ነገር ነው ማለት ትልቅ ነገር አርጎልኛል። ለምሳሌ ስራ አጥቼ ቤት ከመሆን ይልቅ እዚህ መጥቼ በመስራቴ ደስተኛ ነኝ ማለት ነው። ስለዚህ የተሻለ ነገር ነው። ስራ አጥቶ ከመቀመጥ ለነሱ የስራ እድል አላችሁ ማለት እዚህ አካባቢ ሙያ ከኛ በፊት ያሉት ሰራተኞች አሉ። እነሱ ባለሙያዎች ስለሆኑ እነሱ ስር ለምደን አሁን ማሽን ላይ እየሰራን በየጊዜያችን እድገት እያገኘን እየሰራን 85% አካባቢ ሴቶች ናቸው እኛ ጋር የሚጠቀሙት። እነዚህ አሁን ቅድም 700 አካባቢ ብያለሁ። ከ700 ብንሰራ በብስኩት ቤት ብቻ ራሱ ወደ 600 አካባቢው ሴት ነው ማለት ነው። ስለዚህ እነዚህ ሴቶች አሁን ከምታየው አረብ ሀገር ፍልሰት ምን ብዙ ነገር ይጠቅማል። ሁለተኛ ኢንቴግሬሽን አለው። በዚህ በፋብሪካ ዙሪያ ያሉ ሰዎች እዚህ ፋብሪካ ተቀጥረው እንጀራ የማግኘት ስራ የማግኘት ብዙ ነገር አለ። ወተትን ለታዳጊ ህፃናቶች ማቅረብ ነው። በምን አይነት መልኩ እናቀርባለን
ብለን ስንል እዚ ፕሮሰሱን አንሰራም ፕሮሰስ የሚሰራ ሌላ ተቋም አለ ያ ተቋም መጥቶ ከኛ ላይ ያመረተነው ወተት ይወስዳል ማለት ነው ሌላው ምንድነው ለከባቢው ህብረተሰብ የሰራ እድል ፈጥሯል ታችን የተነሳ ነው ከዜሮ የገበሬ ልጆች ነን ከትንሽ ደረጃ ነው የተነሳ ነውና ብዙ አመት ፈጅቶብናል ዶሮ ስራ ብዙ ካፒታል ባይፈጅም በትንሹ መነሳት ይቻላል ለምን ራስን በራሱ የሚያሳድግ ስራ ነው ዛሬ 1000 ካለኝ የዛሬ 5 ወር 6 ወር ደግሞ 2000 ራሱን ያጥፋል ማለት ነውና ራሱን በራሱ አሴት ላይ ኖር ይችላል ባንክ ተቀማጭ ላይ ኖር ይችላል ግን ስራው ያድጋል ራስ በራሱ ስለሚያድግ ማለት ነው እና አብዛኛው ወጣቶች ወደዚህ ስራ ገብተው ቢሰሩ ቶሎ ይቀየራሉ በያስባለ ክልላችን ኢንቨስትመንት ላይ በየጊዜው ማሻሻያዎችን እያደረገ ነው የሚሄደው አሁን እንደ አንድ ምሳሌ ብነግር እስከዛ ድረስ ያሉ ባለሀብቶቻችን ያገሩ ውስጥ ባለሀብትን ያውጭ ባለሀብት ነው ግን አሷደሮቻችንስ ወለምን ነው ወደ ኢንቨስትመንት የማይገቡ የሚል መንግስታችን አስቡበት አዲስ ፓኬጅ አድርጎ አሁን አርሶአደሮቻችን ወደ ኢንቨስትመንት እየገቡ ነው ከ7000 በላይ አርሶአደሮች ወደ ኢንቨስትመንት አስገብተናል እንደ ጆይቴክ ማለት ነው በ ሆርቲካልቸር ዘርፍ ጻጣም አትክልትና አበባ በማምረት እና ወደ ውጪ በመላክ ስራ ላይ ተሰማርተን ያለ ነው አሁን ባለንበት ሁኔታ ለ1150 የሚደርሱ ሰራተኞች የስራ እድል ፈጥረናል አብዛኞቹ ደግሞ ወደ 80% የሚጠጉት ሴቶች ናቸው እዚህ በእኛ ኢንዱስትሪ ላይ እየሰሩ ያሉት ኢንቨስተሮችን ወደ ከተማችን ለመሳብ ከተማችን ባለው አቅም መሬት ዝግጅትን ከከተማው ባጀት እንዲሁም ካለው ስቶክ ውስጥ ከነበሩ መሬቶች ጋር በተያያዘ ኢንቨስተሮች ወደ ከተማችን መጥተው ኢንቨስት እንዲያደርጉ እጃችንን ዘርግተን እየተቀበልን ነው ያለነው እንግዲህ ያው እንዲህ አይነት ኢንቨስትመንቶች ከፍተኛ የመንግስት ድጋፍና ክትትልን ይፈልጋሉ ማለት ነው ስለዚህ ኢንቨስትመንቱ ከተቋቋመበት ጊዜ ጀምሮ በተለይ ይሄንን ቦታ በነጻ በመስጠት ባለሀብቱ በተሻለ ስራው መስራት እንዲችል ከመንግስት በኩል ብዙ ድጋፎች ተደርገዋል ኢንፍራስትራክቸር ድጋፎች ኤሌክትሪሲቲ ቴሌኮም እነኚህን የመሳሰሉ ድጋፎች ተደርገው ስራውን ለመስራት በጥሩ የስራ ድጋፍ ላይ ነው ያለነው በአገር ደረጃ ብቻ ሳይሆን ባለም አቀፍ ደረጃ ተወዳዳሪ ነው የኛ ባለሀብቶቻችን ብዙዎቻቸው የውጭ ባለሀብቶች ናቸውና ምን ሰጠው አገልግሎት እንደ ዓለም አቀፍ ደረጃ ስታንዳርድ የተጠበቀ መሆን አለበት በድሮ አካሄድ ተወዳዳሪ መሆን አንችልም ስለዚህ አገልግሎት አሰጣጣችን ዘመናዊ ያድርገናል ኦሮሚያ እምቅ የኢንቨስትመንት አቅሙ ገና አልተነካም በሩ ግን ተከፍቷል ወደ ብልጽግና የሚደረጉ ጉዞ ተጀምሯል በብዙ የተፈጠረው ሀብቱ ለብዙ ኢንቨስትመንት አመቺ ስለሆነ እንደ ሀገራችን ብዙ የኢንቨስትመንት ፕሮጀክቶች በከለላችን ያሉት ኦልሞስት አሁን ያሉት ፕሮጀክቶች ወደ 21000 ናቸው 21000 የኢንቨስትመንት ፕሮጀክቶች በከለላችን ውስጥ እንቀሳቀሳሉ እነኚህ ፕሮጀክቶች በብዛት ብቻ ሳይሆን በሚሰሩትም ስራ በጣም ትልቅ ፋብሪካዎች ናቸው እንደሚታወቀው በሀገራችን ውስጥ ትልቅ የሲሚንቶ ፋብሪካዎች ትልቅ የብረት ፋብሪካዎች ትልቅ የቴክስታይል እና ጋርመንት ፋብሪካዎች የሚገኙት በኦሮሚያ ክልል ነው እንደሚታወቀው ክልሉ ባለው የተፈጥሮ አቀማመጥም ማዕከላዊ ቦታ ይዞ ያለና በኢንፍራስትራክቸርም በመሰረተ ልማትም የተሻለ ከሌሎች ዞኖች ስለሆነ ብዙ የኢንቨስትመንት ፕሮጀክቶች ምርጫቸው ኦሮሚያ ነው።